ምን እየሆንኩ ልጠብቅሽ? ቅድ ሰማይ እየሰፋው ራስ ዳሽን እየገፋው ወይስ እየሰራው የነው መርከብ ሳፈላልግ የሰው ኮከብ? ምን እየሆንኩ ልጠብቅሽ? እየዘመርኩ እየዘፈንኩ እያረመምኩ ግራ ገባኝኮ ያለየለት ድል ነው ያለየለት ምርኮ ምን ሰሆን ልጠብቅሽ? አባይን ስጠልቀው ኤርታሌን ስሞቀው ቆዳዬን እንደ ጨርቅ ችሎ ቢተኩሰው ተዋናይ ጋር ልሂድ እጹን እንዲምሰው ማን ጋር ልጠብቅሽ? ከጌታዬ ግራ ከጌታዬ ቀኙ በየት ትመጫለሽ ወይ አፍቃሪ ሞኙ? ከአብርሃም ቤት አጋር ወይስ ባቢሎን ግንብ ጋር የት ጋር ትመጫለሽ? በዘመን የት ዘመን በቦታ የት ቦታ ከንጉሥ የት ንጉሥ ከባህር ምን ባህር ከጫካ የት ጫካ ከደብር የት ደብር ከሶላት ምን ሰዓት መቼ ትመጫለሽ? ምን እያረኩኝ ልጠብቅሽ? ከመላእክት ጋር ስገለፍጥ የዛፍ ቆዳ ስልጥ ግዙፍ ሆኜ ወይ ረቂቅ ንፋስ ሆኜ ወይስ ደቂቅ ወንዝ ሆኜ ወይስ አምባ ደስታ ሆኜ ወይስ እንባ ፀሐይ ግርጌ ወይ ጨረቃ ግጥም ሆኜ ወይ ሙዚቃ ምን እየሆንኩ ልጠብቅሽ?